ለአካለ መጠን ያልደረሱ ወንጀል አድራጊዎች ህክምና የሚያስፈልጋቸው ሆኖ ሲገኝ በተለይም የአይምሮ እድገቱ መዘግየት የአይምሮ መታወክ የሚጥል በሽታ ያለበት በአልኮል መጠን ሱሰኝነት መጠመድ ወይም ለሌሎች የሚያፈዙ ጾች ሱሰኛ ሆኖ ሲገኙ ፍርድ ቤቱ ተገቢ በሆነው የህክምና ተቋም እንዲታከሙ ያዛል። በተጨማሪም የሚቻል ከሆነ ህክምናው ትምህርትና ስልጣናን ያካተተ መሆን ይኖርበታል የሚል የጀርባ ሽፋኑ ከውስጥ ገጽ የተወሰደለት መጽሐፍ ነገን ለማን በሚል ርዕስ ይታወቃል። የነገን ለማን ደራሲ ድንጋብዝ ነው። አዎ ሰገን አለማየሁ ትባላለች። ወጣት ጥፋተኞች ይሰኛል መጽሐፏ እዚ ላይ የሚያጠነጥን ነውና ይሄንን መጽሐፍ እንግዲህ ይዛልን መታለች። ሰገን አለማየሁ እዚ ስቱዲዮ ናት። ቆመን እንቀበላት። مرحبا እናመሰግናለን። አለባበስሽ ያምራል በጣም። አመሰግናለሁ። በባህል ልብስ እንደዚህ እንግዶቻችን ተውበልን ሲመጡ በጣም ደስ ይበላል ይለናል። ይሁን ቀኝም ደግሞ እንዳንቺ የባህል ልብስ ይለብሱ ብዙ ረዳት አቅራቢዎቻችን አሉና ክብር ይሰማናል። እናመሰግናለን። ይሁን አመሰግናለሁ። እሺ ዘንጣልሽ በጣም አሪፍ። አዎ ሰገን የመጀመሪያው መጽሐፍሽ ነው? አዎ የመጀመሪያው መጽሐፌ ነው። አዎ ወጣት ጥፋተኝነት አሳስቦሽ ነው ነገር ለማን የተሰኘ መጽሐፍ የጻፍሽው? አዎ በታዳጊነት እድሜ ላሉ ልጆች ከ9 እስከ 15 ዓመት የወንጀል ድርጊት ፈጽመው ሲገኙ በህግ ይቀጣሉና ህጉ ወጣት ጥፋተኞች ነው የሚላቸው። በእርግጥ በአሁኑ ወቅት በወንጀል ውስጥ ገብተው የተገኙ ህጻናት ወይም ታዳጊዎች ነው የሚባሉት ወቃሽ ነው በሚል ወጣት ጥፋተኞች የሚለው ግን ህጉ ወጣት ጥፋተኞች ነው የሚላቸው ወይም ለአካለ መጠን ያልደረሱ ወንጀል አድራጊዎች። ወደ መጽሐፉ እንደው ከመግባታችን በፊት ትንሽ ስለ ራስሽ አውሪን። በእርግጥ የሊትሬቸር ትምህርት አልወሰድኩም። አርባን ዲዛይነር ነኝ ወይም አርባን ፕላኒንግ እና አርክቴክቸር ላይ ነው የተማርኩት። ስለዚህ ወደ ምህንድስና ነው አሁን ሁለተኛ ዲግሪን በቢዝነስ አድሚኒስትሬሽን እየሰራው ነው። ስለዚህ ስነ ጽሁፍ ውስጥም ህጉ ላይም ስነ ልቦና ላይም የለውበትም። ነገር ግን ሁለተኛ ዓመት ዩኒቨርሲቲ ተማሪ ሆኜ ልጆቹን አስተምራቸው ነበር ወይም በህግ የሚታረሙትን ልጆች አስተምራቸው ነበር የቀለም ትምህርት። የሄድኩበት ምክንያት አለ። ለእህቴ ዳታ ኮሌክት ለማድረግ ማስተርሷን ስሰራ ታላቅ እህቴ ስነ ጸሐይ ትባላለች፣ ለእሷ ዳታ ኮሌክት ለማድረግ ነው የሄድኩት። ግን ልጆቹን ሳያቸው ትምህርት የሚሰጣቸው መንገድ ትክክል አይደለም፣ እየተያዙ የነበሩበት መንገድ እና እኔ ደግሞ በቀለም ትምህርት በጣም አምን ነበር በዛን ወቅት። ስለዚህ ቀለም ትምህርት ባስተምራቸው ጥሩ ነው፣ አንደኛ ደረጃ ትምህርት ስለነበር። ስለዚህ ለሰባት ዓመት ወደ ስምንት ዓመት እየተጠጋው ነው አሁን አስተምሬያቸዋለሁ ልጆቹን። የት ማለት ነው? ጊዜ ልደታ ቤተክርስቲያን ጀርባን ያለው ምንድን ነው ታዳጊ ህጻናት ማረሚያ ወይም ታድሶ ተቋም ነው የሚባለው። 70 ዓመት አስቆጥሯል። በእኛ አቆጣጠር በ1942 ነው ተጀምረው። ከመላ ኢትዮጵያ ልጆች መጥተው ነው የታሰሩት። ጥፋት ሲያጠፋ አንድ ተቋም ብቻ ነው ያለው። ከመላ ኢትዮጵያ ነው የመጣው። ሲገርም ወጣ ጥፋተኞች ሌላ ሀገር ጁቬኒል ዴሊንኩዌንሲ ይባላል። ከ9 እስከ 18 ዓመት ነው። ግን እኛ ሀገር ያው ህጉ ከ16 ዓመት ጀምሮ ያለ ልጅ ስራ እንዲሰራ አቅሙ የሚፈቅደውን ይፈቅዳል። ያው በደህንነታችን ምክንያት እስከ 18 ዓመት አይደለም ልጅ የሚጠበቀው ስራ ለመስራት እና እስከ 15 ዓመት ያሉ ልጆች ናቸው ወይም ምንድን ነው ታዳጊ ጥፋተኞች የሚባሉት ወይም ህፃን ወንጀል አድራጊዎች የሚባሉት እንጂ ከ16 ዓመት በኋላ ያሉት ከአዋቂ ጋር ነው የሚታረሙት። እስኪ አሁን ደግሞ ወደዚህ መጽሐፍ እንለፍ። ይሄ መጽሐፍ ነገን ለማን ይሰኛል ወጣት ጥፋተኞች ይላልና እዚህ ምስሉ ላይ ያለውም ልጅ ራሱ አንገቱን አቀርቅሮ እጁ የታሰረ ልጅ ነው። ያሳዝናል። ዝም ብለሽ ስታዩ ያሳዝናል። እና ይህንን ርዕስ ለምን መረጥሽው? ነገን ለማን ማለት ነገን ለማን ነው የምንሰጠው ማለት ነገን እነሱ ናቸው አይደለ? እኛ ወጣት ነን የምንለውን እንኳን የሚተኩም ታዳጊዎች ህጻናቶች ናቸው። እና ነገን ለማን ነው የምንሰጠው? ነገን የተሻለ ከኛ የተሻሉ እንዲሆኑ እነሱ ምንድን ነው ማድረግ ያለብን ነው የኔ ሀሳብ። ነገን ለማን ያልኩት ጥያቄ ምልክት አለ አይደል? ነገን ለማን ብሎ ነገን ለማን ነው የምንሰጠው? እቺን ሀገር ማህበረሰቡን ለማን ነው የምንሰጠው ነው። የገጹ ሽፋን እኔ ነኝ ዲዛይነር አደረኩት። ትርጉሙ ምንድን ነው? አንገቱን የደፋው ልጅ
የትኛውም የኑሮ ደረጃ ላይ ያሉ ልጆች ቢሆኑ ጥሩ ቤተሰብ ያሳደጋቸው በደህነትም ቢሆን ጎዳና ላይ ያሉ ልጆችም ቢሆኑ ጫና ጭነንባቸዋል የዘንድሮ ልጆች ብለን ምንም ሳናስተምራቸው ምንም ሳናደርግላቸው የሀገራቸውን ታሪክ ጥበብ ባህል ወግ እንዲያውቁ ሳናደርግ ግን አይወዱም ሀገራቸውን ሰው አያከብሩም አይደል የምራባን ነገር ነው የሚፈልጉት ብለን ጫናን እየሰጠናቸው ስለዚህ ማጎንበሱ የሚታየው ይሄ ሸክሙን ነው መድከሙን ነው ሁለት ደግሞ ጥፋት ማጥፋት ያሸማቀቃል አይደል አዎ ግን እነዚህ ልጆች መሸማቀቅ የብዙዎቹ ልጆች ወደ ጥፋት የሚገቡት በሶስተኛ ሰው ጫና ነው ከአስተዳደግ ችግር ከማህበረሰብ አመለካከት ከትምህርት ቤቶች ችግር ከመንግስት የአሰራር ክፍተት ነው በሁላችንም ተጠያቂነት ነው ወደ ጥፋት የሚገቡት በእርግጥ የራሳቸው የስነ ምግባር ክፍተት ሊኖራቸው ይችላል ግን እስቲ ከ9 እስከ 15 ዓመት ያለ ልጅ ምን ያህል ባህሪውን ገንብቶ የጨረሰ ነው አይደል ከጀርባው አለ ተጠያቂ የሚሆን አካል አለ ሁሌም ስለዚህ ያጫና አለባቸው ግን ይሸማቀቃሉና ማጎንበሱን ጫናውንና መሸማቀቁን ነው ከላሩ ደግሞ ተቆር ትንሽ እና ቢጫለው ያየው ነበር የሚገርምሽ ነገን የሚለው ቢጫ ነው ለማን ተቆር ነው ነገ ሁሌ ተስፋ ነው ከጽሁፉ ስንጀምር ነገን ሁላችንም እንኳን በታዳጊነት እድሜ ያሉ ልጆች ሁላችንም ዛሬ መጥፎ ብንሆን ጥሩ ስነ ምግባር ባይኖረን ጥሩ ኑሮ ባይኖረን ሁላችንም ነገን ተስፋ አድርገን ነው ምን ኖረው አይደል ለማን የሚለው ግን ጥያቄ ነውና አሁን ጨለማ ሆኖብናል ለማን ነው የምንሰጠው ለን ስናስብ ትውልዱን ስናየው ሚያ ስጨንቀን ሆኗል አይደል ስለዚህ ያን ነው ሌላው ከለሩ ምንድነው ጥቁር ጨለማ ነገር ነው ቢጫ ብርሃን ነገር ቢጫ ደግሞ ተስፋ ነው ስለዚህ እነዚህ ልጆች ታዳጊዎች ናቸው ህፃናቶች ናቸው ካለባቸው ችግር ተስፋቸው ይሰፋል ይበልጣል ስለዚህ ያ ቢጫው የበዛው ተስፋቸው መብዛቱን መስተካከል እንደሚችሉ ነው ትንሽ ጥላ ነው ያለው ህይወታቸው ላይ ለዛ ነው ሲምቦሊክ ነው ተምርታዊ ነው መልከታዊ ነው ሸጋ ነው ስለዚህ ይሄ የዲዛይን ምን የአርበን ዲዛይን ትምርትሽን እዚህ ላይ ማፕላይ አድርገሻል አዎ ያው ግራፊክስ ትንሽ ትሞክሪያለሽ አዎ ትሞክሪያለሽ ትንሽ የተለየ ነገር ስለሆነብኝ ነው እኔ ደንቆኛል የእውነት እዚሁ ከተማችን ውስጥ ሆነን ማናቀውን ነገር ነው በመጽሐፍ በታሪክ መልክ ይዘሽልን የመጣሽው በድጋሚ ልናመሰግንሽ እንወዳለን እዚሁ ወደ ውስጥ ሀሳቦች ደግሞ ንግባ በወንጀል ነክ ጉዳይ ውስጥ ተገኝቶ ገብቶ የተገኙ ህፃናት ራሱ ምን ማለት ነው ሀሳቡን እስኪ እንየው እሺ በወንጀል ነክ ገብቶ የተገኙ ህፃናት ማለት የወንጀል አይነቱ ቢለያይም እድሜያቸው ከ9 አመት ከ15 አመት የሚሆኑ ልጆች በወንጀል የሚያስጠይቃቸው ጥፋት ፈጽመው ሲገኙ በራሳቸው ለአካለ መጠን ባልደረሱ ልጆች ህግ መሰረት ተፈርዶባቸው ወደ ታድሶ ተቋም ይገባሉ ማለት ነው። ታድሶ ተቋም የሚኖራቸው ቆይታ ሁለት አይነት ነው። ያልተፈረደባቸው ልጆች አሉ፣ የተፈረደባቸው ልጆች አሉ። ያልተፈረደባቸው ልጆች ለምሳሌ ቤተሰብ ልጅ ያስቸግረውና ከኔ በላይ ነው ህግ ይቅጣልኝ ይላል። እንግዲህ ወንጀል አይሆንም ብዙ ጊዜ ወይ ደግሞ ፖሊስም ጥፋት ላይ አግኝቷቸው የተከሰው ምናምን ማስረጃ አይኖርም። እንደዛ ሲሆን እንደማቆያ ነው የሚሆነው። እንደዛ ሲሆን ታድሶ ተቋሙ ነገር ግን እዛ ታድሶ ተቋም የሚገቡበት ጊዜ ደግሞ ተወስኖ ታውቆ የሚቆዩ ልጆች ደግሞ እንደማረሚያ ነው የሚሆነው ለነሱ ማለት ነው። ስለዚህ በተለያየ ምክንያት ይመጣሉ። ልጆቹ ግን አብዛኛው ልጆች የሚመጡት በስርቆት ነው። ብዙ ጥፋት ይኖራል ግን አብዛኞቹ የሚመጡት በስርቆት ምክንያት ነው። እዛም ይገባል። በምን አይነት የአስተዳደግ መሰረት ላይ ያሉ ልጆች ናቸው ወደ እንደዚህ አይነት ነገር ውስጥ የሚገቡት? በሁሉም አይነት ይገባሉ። ለምን እንደዛልኩ መሰለሽ ጸጊ? ደህነት ነው። አሁን ለምሳሌ ደህነት አንዱ እንትን ነው አይደል? እኛ ሁልጊዜ እኔ ማይስማማኝ ነገር አለ። ደህነታችን ነው እንደዚህ ያረጋን እንላለን ሁሉንም ነገር ችግራችን ላይ። ደህነት ስብና አያሳጣም። አይደል? ለምን ማለት ልጅ ለማሳደግ ገንዘብ ብቻ አይደለም። ልጅ ለማሳደግ የልጅን አምሮአዊ ስነ ልቦናዊን አካላዊ ጤንነት መጠበቅ መቻል ነው። ያን ደግሞ ሰው በሚችለው አቅም ማድረግ ይችላል። ልጁ ከልጅነቱ ጀምሮ ከልጅነቷ ጀምሮ ያንን ህይወት ተቀብለውት እንዲ
አድጎ ማድረግ ማለት ነው። ስለዚህ እነዚህን ችግሮቻቸውን ምክንያቶቻቸውን ስላልን ሌላ ጉዳይ ላይ እንዳንገባ አንደኛው ደህንነት ነው። ደህንነትን ስናይ ምን እንደሚያደርገው ለምሳሌ ልጆች ቤተሰቦቻቸውን በገቢ የማገዝ ግዴታ ይጫንባቸዋል። በመማሪያ በመጫወቻ ጊዜያቸው አንዳንዶቹ ልጆች ትምህርት ማይማሩም በቀን ይሄን ሁሉም ሰው የሚያስተውለው ይመስለኛል ሊስትሮ ሲሰሩ ይሄ ሚዛን ወይ አይደል ብሰው ጥያቄ አይሆንበትም። ህጉ እኮ ከ15 አመት ከ16 አመት በታች የሆኑ ልጆች አቅማቸው የሚፈቅደውንም ስራ እንዳይሰሩ ይከለክላል። ግን ህግ አስፈጻሚም ቢያይ ማንንም ለምን ማን አመጣህ ማን አመጣሽ ሚል የለም አይደለ? ግን ስራ ይሰራሉ እነዛ ልጆች። አንዳንዶቹ ልጆች ደግሞ በቀን ክፍለ ጊዜ ቢማሩ ማታ በየመጠጥ ቤቱ እየዞሩ ሲጋራ፣ ሶፍት፣ የተለያዩ የበሰሉ ነገሮችን ይሸጣሉ። ስለዚህ እነዚህ ልጆች ምን ይሆናሉ? በቀን ክፍለ ጊዜ እዛ የሚሰሩ በቀን ላይ የሚሰሩ ልጆች ገንዘባቸውን ይነጠቃሉ። የሚሰሩበትን ቁስ ይነጠቃሉ፣ ይደበደባሉ። ለምን ጎዳና ላይ ካባዎች አሉ እንደሆነ አለቃን ካቦ ማለት አይደል? ያ ማለት ልጆቹ እነሱ የሚሏቸውን ነገር ማድረግ አለባቸው። እነሱ ካላደረጉ እንትን ይባላሉ፣ ጥቃት ይደርስባቸዋል። ከዛ የሚብሰው ደግሞ ቤተሰብ ጋር ሲሄዱ ቤተሰብ አያምንም። እንደዚህ ተነጠቅኩ ሲል ስፈዝ ነው ምናምን ካለማስተዋል ነው የጣልከው የጣልሽው ወይ ማስቲካ ከረሜላ ብስኩት በላሽበት ነው የሚባሉት። ስለዚህ በእነዛ ሰዎች የመታዘዝ ግዴታ ስለሚኖርባቸው ሳይፈልጉ እነሱ የሚሏቸውን ነገር ያደርጋሉ። ስለዚህ እነዛ ድርጊቶች ደግሞ በወንጀል የሚያስጠይቋቸውን ይገኛሉ። ማለት ከቀላል ስርቆት ጀምሮ እስከ አደንዛዥ ዝውውር ድረስ ብዙ ጊዜ በልጆች ነው፣ ልጆች ስለማይጠረጠሩ ተብሎ ስለሚታሰብ በልጆች ነው የሚደረገው። ስለዚህ በህግ አስፈጻሚዎች ሲያዙ በወንጀል ያስጠይቃቸዋል ማለት ነው። አንደኛው ድህነት የሚያመጣው ምክንያት ቤተሰብን በገቢ ማገዝ፣ ከዛ ደግሞ ቤት አልባ መሆን ወይ ጎዳና የሚኖሩ ልጆች ደግሞ ግዴታ ማደሪያ ስለሚያስፈልጋቸው በሰላም መተኛት ስለሚያስፈልጋቸው እዛ አካባቢ ለሚኖሩ ከእነሱ እድሜ በላይ ለሆኑ ሰዎች ይታዘዛሉ። ብዙ ጊዜ ልጆች ስልክ ይሰርቅ ስልክ ወይ ገንዘብ ናም ይሰርቃሉ አይደለ? መንገድ ላይ ግን አይወስዱትም፣ እነሱ አይሸጡትም፣ የሚሰጡት ሰው አለ። ስለዚህ ያ ሰው እንዳይደበደቡ እንዳይራቡ ሲተኙ ሰላም እንዳያጡ ይከላከልላቸዋል። ስለዚህ ያንን ጥበቃ ስለሚፈልጉት ግዴታ ያደርጋሉ ማለት ነው። ከጥበቃው አልፎ ደግሞ ጥቃት ስለሚደርስባቸው ያንን ካልፈጸሙ ያን ነገር ፈጽመው ይገኛሉ፣ ወይም ወንጀል ቢሆንም ያደርጉታል። አንዳንዴ እያወቁ የማያደርጉ ጊዜ አለ። ልጆች ናቸውና ወንጀል እንደሆነ የማያውቁትን ነገር ያደርጋሉ። ስለዚህ ለዛ ነው በሶስተኛ ወገን ግፊት ነው ብዙዎቹ ወደ ጥፋት የሚገቡት የምለው። እዚህ ላይ እንድናነሳ የምወደው ነገር ለምን የበለጠ እንደዚህ አይነት ወንጀል ውስጥ ሊገቡ የሚችሉ ልጆች ተጋላጭነታቸውን ብናነሳ ደስ ይለኛል። ለምን የተጋለጡ ህጻናት ናቸው እንደዚህ አይነት ወንጀሎች ውስጥ የሚገቡት? በብዛት የሚገቡ ልጆች ጎዳና ላይ ያሉ ልጆች ናቸው አብዛኞቹ ልጆች፣ ምክንያቱም ጥበቃ የላቸው፣ ራሳቸውንም መከላከል አይችሉም። ስለዚህ የሚታዘዙትን ያደርጋሉ ማለት ነው። ግን ምንድነው መጠኑ ይለያያል እንጂ ከፍተኛ የኑሮ ደረጃ ላይ ያለ ቤተሰብ የሚያሳድገዋቸውም ልጆች ወደ ጥፋት ይገባሉ። ምክንያቱና የሚገቡበት መንገድ ይለያል እንጂ ማለት ነው። ግን ተጋላጭ የሆኑት በብዛት የጎዳና ልጆች ናቸው። ጥፋት ውስጥ የሚገቡ ታዳጊዎችን አርሞ ብቁ የማድረግ ታሪካችንን እናንሳ። በመጀመሪያ 7 ዓመት ሙሉ የነበረው ህንፃ 7 ዓመት ሙሉ የተሰራው ህንፃ ነው ያለው። እኔ ዛሬ 7 ዓመት 8 ዓመት አካባቢ ሲሄድ የሚሰራ ህንፃ አዲስ ህንፃ አለ፣ አሁንም አላለቀም አለ የተሰራ ነው። ስለዚህ ከመላ ኢትዮጵያ ነው ልጆች የሚመጡበት። ቦታው ከ200 ልጆች በላይ የሚያዝ አይችልም። መጽሐፍሽ ላይ አንድ ያሰፈርሽው ሀሳብ አለ፣ ቃል በቃል ባነበው የተሻለ ነው ብዬ አስባለሁ። ከመታሰብ ባለፈ መንግስትና ማህበረሰቡም ለዚህ ችግር የራሳቸውን አስተዋጽኦ አላቸው የሚል ሀሳብ አስፈርሻል። ከመታሰብ ባለፈ ትልቅ ሀሳብ ነው ሀሳቡ። እናብራራ እስኪ። ከማህበረሰቡን ጀምር እና ሁላችንም እንናለን። ማህበረሰብ ሲባል ሁላችንም ነው የሚያጠቃለው፣ ቤተሰብንም፣ ጎረቤትንም፣ ትምህርት ቤትንም፣ ሁሉንም ያጠቃላል ማህበረሰብ። ስለዚህ እስቲ ከቤተሰብ ጀምሮ ለልጅ አስተዳደግ ላይ የምናስበው ምንድን ነው? ማስተማር፣ ማልበስ ወይም ማብላት አይደል የምናስበው? ግን ስብዕና ስለመገንባት
ነገ የማይነቀነቅ ማንነት ለመስጠት አናስብም። ጎረቤትም አንዱ ስላንዱ ልጅ አያገባኝም ይላል። እንደ ማህበረሰብም ስናየው ደግሞ እስቲ መምህራን ዮኒ መምህር ነበር አይደለ? መምህራን ለልጆች በጣም ቅርብ ናቸው አይደለም? ነገር ግን ምንድነው የሚያስቡት? ምን አገባኝ ብሎ ነው አሁን ችግር የሆነው? ምን አገባኝ ነው ማይሆን ስነ ምግባር ሲኖራቸው በትምህርት ውጤታቸው ጥሩ ሳይሆኑ ሲቀሩ ማይሆን ሁኔታ ውስጥ እየገቡ እንደሆነ እየታየ ምን አገባኝ እኔ ይባላል። በርግጥ ሁሉም መምህራን ያርጋል ያልኩኝ አይደለም። ብዙ የሚቆረቆሩ መምህራን አንዳንድ የግልስ ቤቶች ደግሞ ለመምህራን መብት ያሳጡት ቤቶች አሉ። ግን ግዴለሽነት እየበዛ ነው። ቀደም ወዳ መጣውት ሐሳብ ላምጣ። እኛ ደህነታችን አይደለም ችግራችን እንደ ሀገር በታዳጊነት ላይ ብቻ ሳይሆን እንደ ሀገር ችግራችን ግዴለሽነታችን ነው። ዝም ብለን ነው ነገሮችን አይተናራ ብለን ምን ተው? ያ ነው ብዙ ዋጋ ያስከፈለን ያለው። ስለዚህ ልጅ ደግሞ በጣም ወሳኝ እድሜ ላይ ሲሆን ኧረ ታብሎ የሚተው አይደለም። በጣም ትኩረት የሚያስፈልገው ጊዜ ነው የሚሆነው። ስለዚህ ትንሽ ሳት ሲባል ብዙ ነገር ውስጥ ገብተው ይገኛሉ። አሁን ደግሞ ብዙ ነገር ለማወቅ ቅርብ ናቸው ለቴክኖሎጂ። ስለዚህ ያን ነገር በተሰም መቋጠር አልቻለም። ለዛ ነው ማህበረሰቡ ግዴለሽ ሆኗል። እያየ በመንገድ ከመሳደብ ወይ ማለርስ በርሳችን ወይ እና በቃ ምን ይሻላቸዋል ከማለት ውጪ ቆም አድርጎ እንኳን ታይታው ሚል የለም አይደለ? ስለዚህ ያን ነው መንግስት ደግሞ እስቲ በታዳጊነት እድሜ ላይ ላሉ ልጆች የሚውሉበት ተቋም አለ። ትውልዱ ሱሰኛ ሆነ ይባላል። ያለ እድሜያቸው ነው ብዙ ነገር ውስጥ የሚገቡት ይባላል። ነገር ግን የት ሄዱ? ህፃናት ልጆች አይደሉ? በዛ እድሜ ላይ ያሉ ልጆች ጅዋጅዌና ሻርሳት አይጫወቱ። ሰው ልጅ ደግሞ በተፈጥሮ ወደ ላይ ነው እንጂ ወደ ታች አያይም። ማንን ነው የሚያዩት? ወጣቱን። ወጣቱ የት ነው ያለው? ስለዚህ እነሱ ደግሞ እዛ ነገር ውስጥ ሲገቡ እሺ በወጣትነት እድሜ ላይ ያለ ነው እኛ እሺ መውጫው እና ቆይ ሆናል የገባንበት ነገር ውስጥ። ልጆቹ ግን ልጆች ስለሆኑ ገና ያደጉ ይመስላቸዋል እንጂ ይሄ ፈጣን የሆነ የአካል ላይ ስሜት ለውጥ አለ የሚያመጡት በዛ እድሜ ያደጉ ይመስላቸዋል እንጂ አላደጉም። ስለዚህ መውጫውን አያውቁትም። ከዛ ውስጥ ይቀራሉ ማለት ነው። ስለዚህ መንግስት ህጉም አንደኛ የተጻፈው ህግ በትክክል የተፈጸመ አይደለም። መንግስት የምንለው መንግስት ማቅራቢያ ደረጃጀት ስላለው ብዙ ነገሮችን በተደራጀ መንገድ መስራት ስለሚችል ነው እንጂ ሁላችንም ግዴታ የለብንም ይያልኩኝ አይደለም። ስለዚህ መንግስት ህጉ የተፈጸመ አይደለም በትክክል። ሁለተኛ ነገር ደግሞ እነሱን ያማከሉ ስራዎች አልተሰራ እንደ ሀገር። በዛ ነው የመጽሐፉ ፍሰት ዘግየም ስለነበው በጣም ደስ ይላል። አንደኛ ታውነተኛ ታሪኮች አሉበት። እንደዚህ አይነት ታሪኮች ደግሞ ሲኖሩ የመፍትሄ ሐሳብን ለመስጠት ይመቻልና የመፍትሄ ሐሳብ ብለሽ ደግሞ በመጨረሻ ላይ ያቀርብሽዋል። ደግሞ ከማመን ይጠበቃል የሚለውን ዝም ብሎ መጽሐፍ ብቻ ሳይሆን እንደ ጥናታዊ ስራ ነው ይሄ። በጣም ትልቅ ስራ ነው በነገራችን ላይ። እዚህ ላይ ደግሞ እንደምነው ቁጥር 1 ነው የሚለው። ስለዚህ ሚቀጥል መጽሐፍ ሚቀጥል ይቀጥላል። እሱንም እቅድሽን ብትነግሪኝ ደስ ይለናል። አንዱ እሱ ነው። ሁለት እዚህ መጽሐፍ ላይ መግቢያው ላይ ያለውን ነገር ሳነበው ታዳጊዎች ሆይ ብትያልሽ ቅርበት ነው በነገሩ ምን ያህል ልብሽ እንደተነካ ነው። ምንድነው ሀገሬ ሆይ ወይ አምላኬ ሆይ እንላለናል። አምላኬ ሆይ ስንል ከአምላካችን ጋር ያለንን ቅርበት ያሳያል። ታዳጊዎች ሆይ ሀገራችሁ ኢትዮጵያን ውደዷት፣ ውደዷትና ኩራቷና ከታላላቆቻችሁ የተሻላችሁ ሁኑላት። ሰንደቅ ዓላማችሁን አክብሩ። ሰንደቅ ዓላማ ማለት በሀገርና በሕዝብ መሀል ያለ የቃል ኪዳን ምልክት ነው። ቃል ኪዳናችሁን ጠብቁ። ሰንደቅ ዓላማንም መልበስ አሊያም መከናነብ ብቻ ለሰንደቅ ዓላማችሁ ያላችሁን ክብር፣ ለሀገራችሁ ያላችሁን ትልቅ ፍቅርና ታማኝነት፣ ወገናችሁን በእኩሌታ መውደዳችሁን አይገልጽም ይላል። አቦ ይመችሽ። አቦ ባራዳ ቋንቋ ይመችሽ። ልብ የሚሞላ ነው። ሰንደቅ ዓላማ መልበስ ብቻ አይደለም፣ ወይም ሀገሬ ኢትዮጵያ በቃ ተዋደን ተፋቅረን በቃ እንግዳ ተቀባይ ብቻ አይደለም፣ ተግባር ያስፈልጋል ነው። ይሄ ደግሞ በጣም ሲሪየስ ሽ ነው ያነሳሽው። ስለዚህ ከንፈር ከመምጠጥና ወይም ደግሞ እንደ ሀገሩ ያሳዝናል ብቻ ከማለት ወደ ድርጊት እንድንገባ የሚመራ ነው መግቢያው። እናንተም በኢትዮጵያ ኮሩ፣ ኢትዮጵያን በእናንተ ትኩራ ይላል መጨረሻ ላይ። በሀገሩ የማይኮራ ሰው ሀገሩ ማኩራት አይችልም። አረል ማለት መጀመሪያ እሱ ራሱ መኩራት አይደል? አዎ የሆነ ልብስ እንኳን ወደነው ስንለብሰው አይደል
የሚያደምቀን ስለዚህ ሀገርም እንደዛ ነው ብዬ ነው ማስበው ለሁሌ ምናግራቸው ለልጆቹ እሱ ነው እናንተም በሀገራችሁ ኩሩ ሀገራችሁን በእናንተ ትኩራላችኋለሁ ልግዘ ይሄ መጽሐፍ ቁጥር 1 ነው ቁጥር 2 ላይ ምን እንጠብቀው ወይም ደግሞ እንደ መፍቴ ብለሽ የምታስቢው የመጨረሻ የማጠቃለያ መልእክት ካለ እንድትነግሪ ነው አመሰግናለሁ መጀመሪያ እኔ ይሄንን ሐሳብ ነገን ለማን እንደ ተቋም ሆኗል እንደ ተቋም አድርጌዋለሁ እና ምንድነው ስልጣና ይሰጣል ስልጣናንም ሰጣው ያ ማለት ልጆች ብዙ ጊዜ ማሳደጊያ ሲገቡ ወይም ጎዳና ላይ ያሉ ልጆች ቤተሰብ ይያላቸው ወደ ቤተሰብ አይሄዱም ይጠፋሉ መልሰው አይደል ብዙ ይገቡና ይወጣሉ ስለዚህ ያንን ነገር ያንን ጋፕ ማጥበብ ነው የኔ ሐሳብ እሺ ከማረም ያሉ ልጆች ላይ ብቻ ሳይሆን ቀድመ መከላከል ላይ እንድንሰራ ትምህርት ቤቶች ላይ ወጣቶች ላይ ደሞ ለምን ታዳጊዎች የሚያዩት ወጣቱን ነው ወጣቶች አራያ ጥሩ አራያ እንድንሆን ማለት ነው ስለዚህ እንደ ተቋም አርጋለሁ በቅርቡም ደሞ በራሳቸው በታዳጊዎች የተሰራ ሙዚቃ አለ ነገር ለማን ሁሉም እኔ የምሰራው በልጆች ላይ ሐሳብ ነገር ለማን ነው የሚለው ያን ሙዚቃውን የሰራውበት ምክንያት አንደኛ ልጆች ለነሱ በሚመጥን ደረጃ ግጥም እና ዜማ ልንሰራላቸው ይገባል የሚለው እኔ ዜማውን አልሰራሁትም ግጥሙን ነው የጻፍኩት ዜማውና ቅንብሩን በባለሙያ የተሰራው ግን ያንን ለማሳየት ወይም ባለሙያዎቹ ይሄን ላይ ትኩረት እንዲያደርጉ በትልቅ ሰው ዘፈን እንዳይ ለማመዱ ራሳቸው የራሳቸውን ጥያቄ እንዲያስተላልፉ ነው ያን ያደረኩት ስለዚህ በቅርቡ ይወጣል በያስባለሁ ሁለተኛ መጽሐፍ የሚሆነው እንደዚህ ችግር ላይ አይደለም የሚሆነው መፍትሄ ላይ ነው እና ልጆቹን የሚያነቃቃ ይሄ እንዳለው ቀድም እናንተም በአገራችሁ ኩሩ አገራችሁን በእናንተ ተኩራ የሚለው ሐሳብ ለነሱ የሚመጥን መልኩ ታሪክን ማቅረብ ነው የሚሆነው በጣም ነው እናመሰግነው ምናልባት አሁን ዝም ቢአንቺንም ልብስሽንም መጻፉንም ሳይ የመጻፉ ዲዛይን ቀለምና የልብስሽ ዲዛይን ቀለም ተመሳሳይ ነው ጥቁር በቢጫ አውቀሽ ነው እንዴ አጋጣሚ አጋጣሚ አሪፍ አጋጣሚ ነው ግን አይገርምሽ አዎ ግን አጋጣሚ ነው ዋው በጣም ደስ ይላል ልብስሽን ወደነዋል ልብስሽ ስለሽ በቃ ሀገር እንድትለወጥ እንደዚህ አይነት ድርጊቶች ያስፈልጋሉ ችግሮች ማንሳት ብቻ ሳይሆን ደግሞ ወደ ተግባር መዘርጋትን ያስፈልጋልና በጣም ያልተነካ ሐሳብ ነው ይዘሽልን የመጣሽው የሁላችንም ሲመለከት ነው ይሄን መጽሐፍ ከስታችሁ እንድታነቡት እንመክራለን ነገር ለማን በሰገን አለማየሁ የተጻፈ መጽሐፍ ነው ቁጥር 1 ነው ሰገንን ማገዝ ስትፈልጉም ደግሞ በማንኛውም ሰዓት ትኖራለች ሐሙስ ሐሙስ ነው ዛ ትሬኒንግ የምትሰጪው አይደለም በእኛም ማለት 8 ሰዓት እስከ 10 ሰዓት ስለዚህ ያልተነኩ ሐሳቦችን በመጽሐፍ መልክ ለምታደርሱን ሁሉ ምስጋናችን ለማቅረብ እንወዳለን ሰገን አለማየሁ ከቅዳሜ ከሰዓት ስለነበረሽ ቆይታ እጅግ በጣም እናመሰግናለን እናመሰግናለን ስራሽም ደግሞ የተሳካ እንዲሆን ምኞታችንን ለመግለጽ እንወዳለን እናመሰግናለን በጣም እናመሰግናለን እሺ ቆመንሽኛት መልካም እናመሰግናለን እሺ እናመሰግናለን